باك عدلن ترقاق اني اسكو اللي بابكو باركينغو جمي قد مصر بقولو من مين تبارك لبس يا باركينغو بچانو عمي مصر يا سما لالي لالي تيمي زورو چوبي ليو جمي يلبسوتا اهون دامو يولي ترافيكين بسارون سرع لمسرات منغت ترانسپورتي اسمار راچو ورطاتو تيمي لبسوتا اني عمي لبسوت انيم لبابا چون بمن لبالب منغت ترانسپورتي اسمار راچون هوني ماكينة ياسكم كي مكتاة جمرال يالون كون اهوا تامري بوون كو سلالون اللي اسكي دامو يالون كتنو نيرامو لموكرو ايكو غانجل انت دامو منو نونجل الگدل كو ويال سرق باسرقم يالون كون نايم بلو ماج بربر ونجل ونجل سيون فتاوي يابت كففلنوشي كمان غانو باكي عبت متكافلو يولا هبتان بالا مكينة تاسكو منا مكينة وليا اللون قد لتشوف شوف شوف فارغة تتايقوال كذا يو هبتان دامو دنبار رارل السوسي دنابر ايزو ترقاقا منقز كمي قدا اني لقت عمنام تلونا سوس متو عرام متو ربتسنا الف تلوال لعلقا من اسمي ولو يزاني انتم يالك اللحال لا من يالك اللي نيال هندي ولمتو ناسوس متو رمالتكو لا هبتان منم منو ناني لنا لانتا قل بيانس لسام منتال براب كمامو تدبي مار رزبي ولنا برابن داموت لمن لمن أبلا لمن يما يسو فيت كمي غرفين شي قزي إراب كنتر بيارا قنشان فيت المي غرفة اني سال شما فيت يفيد را دولونو كسو فيت غرسي نتات ارما يفيد را دولا ماشي غرفة أسر برسة توار لدي بوليود بوليود كاميرا لكرت ميلو كاكرز أماريفنا برم تاقين يلا بزو في مستونا لا اني في مسلمان እሱ ደሞ ፌመስ አጭ እንሆናለን አው እንብያል ቀረጽን ብል ደሞ ሀገሪቱ ላይ በሌለ ስራ እጅና እግር አለ አይደል እንዴ ሰርታ አበላም እያሉ በራብና በመከራይ ላይ ነው የሚሳለቁት የፈለገ ቢሆን የዚህ ወንጀል ተባባሪ ከመሆን በራብ በሞት ይሻላል ስነግር ለምን አሰማም ወንጀል የሚባለው እኮ ከኔ በታች ካለ ደሃ ላይ ሰርቂ ካስለቀስኩት ነው እኮ ብቻውን ይበላ ብቻውን ይሞታል ምናም የሚባለው ነገር አለ አይደል እና ቢባልስ በቃ ሀብታም ብቻውን በልቶ ብቻውን ከመሞት ከዘረፈው ብር ላይ በጠስ በጠስ አርጎ አንድ ላይ ተሰብስበን ተደራጅተን ሆ ብለን አጅበነው የመሞት ስራ ነው ጭራሽ ለምነትን አቆለማብሰ ስራንስትን ትንሽ ሽንቁን ተጣረግን ለምን አፍራለሁ ለምነት ኩስ ካልተያስክ ድረስ ስራ ነው ሳራ ሳሪው ለጥ ስራ ይህ ስራ ሳይሆን ዘርፎ የማበልጸግ ሴራ እንደው ሙነቱን ንገረኝ ካልከኝ መንግስቴ ዳታ ተኩር የሚለው የልማት ስራ ዳይሬክትሊ ወርድ ባይ ወርድ ከኛ ይተቀዳ እሱን በጫማ ጥፊ ስትቀዳ ታወራለህ ደሞ ምን ከላይ እስከታች ሌባ በሆነበት ጊዜ የሌብነት ጸጋ ቢኖርኝማ ግሪን ሰቀይ ነበር መበለውሽ ተሰረክ በኋላማ እግሬንም ሰቀለው ስበላ ሳይሆን ታስረ ስትገረፍ አረ ነጥብ ከለውጡ ጋር ተለውጥ ለውጡ ሳይኖር ነው እንዴ መለወጣው? ለነገሩ እንዳንተ አይነቱ አብዮታዊ ዲሞክራሲ ላይ ቆሞ የቀሩት ናቸው ለውጡ ላይ እንቅፋት እየሆኑ ያስቸገሩት። ባለ ዘውጣጣ አንቻ ለውጡ ራሱ ላይ እንቅፋት ሆኖ ባደቀ በእኔ አታሳብ። ለምን አላሳብም? በለውጡ የተገኘውን ስኬት መካድ እኮ ለውጡ ጠልፎ እንደበጣሉ የሚቆጠሩ። ቆየቱ ስኬት ነው የተካደው። ለምሳሌ ቀደም እግር ተሰቅሎ ይገረፍበታል ያልከው ማከለይ እድሜ ለለውጡ አሁን ተዘክቶ ሙዚየም ሆኗል እርግጠኛ እኔ አይመስለኝ ምን ነው ማከላዊን ዘክተው አዲስ አበባ ዳርዳሩ ላይ ዳራዊ የሚባል ሰርቪ ከፈቱ ነው
ሰላም ምን አጠፋው? አንተ ምንድነው እኔ ሰላም ስለ ሰላም ማትለይ ንቀት ነው? አረ ወንድሜ ስለምን ንቀት ነው የምታወራው? ዝም በልናት። ሰላም እንድትለኝ የግድ ቦርጫ መሆን አለብኝ? አረ አይደለም ምን አጥፍቼ እንዳስቆምከኝ ግራ ስለገባኝ ነው። ለምን እንዳስቆምኩ በኋላ እንመጣበታለን። ግን ሰላምታ ለመስጠት በትራፊክ ህግ አንቀጽ 148 ንዑስ አንቀጽ ጠናጨ መሰረት 500 ብር እንደሚያስቀጣ ታውቃል? አላውቅም እኮ ገዢው ፓርቲና ቤት ተኝተ መንጃ ፍቃድ እየመጣል እንዴት ታውቃል? አረ ወንድሜ እኔ ተኝቼ አይደለም መንጃ ፍቃድ እየመጣል። ህጋዊ ከሆነ ከመንጃ ፍቃድ ትምህርት ቤት ነው ተምሬ መንጃ ፍቃድ ይሉስም። አረ መርሽ በእናትህ እ በቃላት 23 አስሮ ለማስደየ ምናምን መሞከር ድሮ ተበልቶበታልሽ። መንጁሌን ከች አድርገው። መንጁሌ ምንድነው መንጁሌ? አረ ዝርዝር ከካራክተር ውጣ ዲ የሌለ ቃላት እየቀላቀል ቂጠኔ ጣልክ ዱርዬ እንደሆንክ ልታስባን ነው እንዴ? ያናገርኩ እኮ ነው። አንተ ማነ ምንድነ ለምንድነ ያስቆምከኝ? ምንድነ ስትል ሰውነ ወይስ ሌላ ፍጡርነ ምናም ለማለፍ ፈልገ ነው? ሰውማ ሰውነ እያዩ አይደል? ትራፊክ ሳትሆን የምታስቆመኝ አንተ ምንድነ? እኮ እኔን ምንድነ? አዎ እስቲ ቆይ ህጋዊነትን የሚገልጽ መታወቂያ አሳይ። ችግር የለውም እኔ ያሳያሉ፣ ማሳየት መታወቂያ ያሳያሉ። ግን አንተ ምንድነ ላልከኝ ግን ዋጋ ያስከፍላል። ለምንድን ነው የምከፍለው ዋጋ? ህጋዊ መፍትሄ እኮ ነው። አንተ ማን እንደሆንክ ማረጋገጥ። ችግር የለውም እኔ ሲቪል የትራፊክ ፖሊስ ነኝ። እሺ ደግሞ የትራፊክም ሲቪል አለው እንዴ? አለን። ለአብዛኛው አሽከርካሪ ህግን ከማስከበር ይልቅ አሉ የሉም ብሎ የሚፈራው የትራፊክ ልብስ የለበሰውን ብቻ ነው። እሱስ ልክ ነህ። እኔም አልፎ አልፎ የማደርገው ነገር ነው። አንተ አልፎ አልፎ ነው፣ ግን ሁሌ የሚያደርጉ አሉ። እነሱን ለመቆጣጠር ነው ስልጠና ወስደን በሲቪል እንድንንቀሳቀስ የተደረገ። ሀሳባችሁ እኮ በጣም አሪፍ ነው። ታዲያ እንድንጠነቀቅ በሚዲያ ለምን አልተናገራችሁ? አንተ ስነ ስርዓት ያዝ እንጂ ከዚህ በፊት እንተዋወቃለን እንዴ? ነኝ ራ አንተዋወቅም። እና ለምን በሰው እንጀራ ትገባለህ? ምን አጠፋው? በሚዲያ ተጠንቀቁ ተብሎ ለምን አልተነገረም የምትለው? በሚዲያ ተጠንቀቁ ተብሎ ከተነገረ ማን ልንቀጣል? ታዲያ ህግ ለማስከበር ግዴታ መቅጣት አለባችሁ እንዴ? አረ ብሮ ሽቡ ነገር ነሽ እንዴ? እንዲህ ፉጉር ለብሰን በትበት የምንለው እኮ እናንተ ስታጠፉ፣ እኛ ደግሞ በሸሉ ጋማ ብለን ሳቢ ለመቀባበል። አልገባኝም። ከይቅርታ ጋር አንድ ጥያቄ እንድጠይቅ ትፈቅድልኛለህ? አቦ ምን ሼ ነው ፖሊስ ይመስል ጥያቄ የምታበዛው? አይ ልልህ ነበረ ለካ እኔም ፖሊስ ነኝ ታውቃለህ። ኖ ኖ ካልፈለግ ችግር የለውም ማለፍ እንችላለን። ይቅር። አረ ጠይቀኝ ጣጣ የለውም። እንዴ መንግስት የመናገር ነጻነቴን አፈነኝ ብለህ ለነዚህ ስራ ፈት ተቃዋሚ ቲዩበሮች መሸቂያ ልታደርገኝ ነው? እንድጠይቅ ስለፈቀድክልኝ አመሰግናለሁ። አረ ዝም ብለህ ቀጥል በእናትህ። በኋላ ፓርላማ የገባ መስሎ ክቡር ጠቅላይ ሚኒስቴር ከምክር ቤቱ የሚነሳሉትን ጥያቄ ለመመለስ በመሀላችን ስለተገኙ እናመሰግናለን ምናምን እንዳትል ብቻ። አይ ትንሽ በንግግሮች መሀል የምትጠቀማቸው ቃላቶች ህግን የሚያስከብር የመንግስት አካል ሳይሆን ተራ የሰፈር ዱርዬ የሚጠቀማቸው ቃላቶች ነው እየተጠቀምክብኝ ያለው ብዬ ነው። ንግግሬና ቃላት በስንት ስልጠና የመጣ መሰለ? አንዱ የስራው አካል ስለሆነ እኮ ማለት። አይ እንግዲህ አስሬ ማለት ምናምን አትበልብኝ። በቃ ማንነቴን ደብቄ ለመቅጣት እንዲመቸኝ ልክ እንደ ልብሴ ንግግሬም ቃላቴም ሲቪል ናቸው። አሁን ገባኝ። አይዞ ምንም እንዳታስብ እንደፈለግክ ጠይቀኝ። ይኸውልህ ግልጽነትና ተጠያቂነት የመንግስታችን ተቀዳሚ ተግባር ነው። ተደብቆ በሲቪል እየቀጡ ግልጽነት ተቀዳሚ ስራችን ነው ማለት አይከብድም። እንኳን ከበደ ድሮሜ ከምግብ ጥያቄ ላልተላቀቀ ህዝብ በነፃነት መናገርና ዲሞክራሲ ቅንጦት ነው። በጣም ይቅርታ። ይቅርታ በጣም እሺ፣ ይቅርታን ተቀብያለሁ። ግን እኔም በጥያቄ ማፋጠጥ ህገ መንግስቱን በጥያቄ እንደማፋጠጥና እንደ መዳፈር ነው የሚቆጠር። ህገ መንግስት መዳፈር? አዎ፣ እኔ ጨክኝ አልከስም እንጂ በአዲሱ ህግ ከትራፊክ ጋር አፍላፊ መካፈትና በጥያቄ ማፋጠጥ 2000 ብርና በትንሹ የአንድ ወር እስራት ያስቀጣል። በጣም በጣም ነው የማመሰግነው። ስላልከሰስከኝ በጣም አድርጌ ነው የማመሰግነው። የእውነት በጣም ነው የማመሰግነው። በባዶ ሜዳ ይቅርታና ምስጋና ምን ሰራ? ወይ የምሳ ቅቅል አይገዛ ወይ ደግሞ በየአይነትና ሽሮ አይገዛ። እና እናማ መቀጫ 2000 ብር አለ። ግማሹን ልቀጣ ነበር ግን ይቅር አሳዝነኝ ማለት ነው። ሩቡን በጥስልኝና ተመሰጋግንም ብንለያይ ይሻል ማለት። ጉቦ ስጠኝ እያልከኝ ነው? አንተ ደግሞ ምን ሆነ ነው? ይህ ጉቦ ሙስና እያልክ የቲቪ ዜና አታስመስለዋል።